سلام درسان مريد أدرك يمسك كتزغا جيش وده كلاس لشانيش نبر بنا انشي ليلة تاريك وستقبتش ساعات جانا نوني راسي دالة تشكري الله ميت سامي بطعم فكر شال اشي انا هذا من دي لنا مفلقة افكر الله ودي الله لم يبالو اشي يا مانيو ملكام كان يقولش لانتا ملكام كان قوي من دون ما يدرّكوا من يوم نمتيو. قوي ما يجرش بيجي بيجي كبات هيجا ده قال نورلو. كتفت عن دور الفوت هلا ده. لا من الزين بربت بوته هونم. قوي عن كنيا من فلقوني متاو. أني من هوك قالو. أني مكو يو اللي دايت لهونو بينو جي كل أني كمو تقوي توال. سولاني جرش وندم ما دلنا. هي ترجم. بورسا ورساش كو. بس هو إيش يا أبّا تريلا؟ أبّا تنون داتي؟ نعم. أبّا. نعم بيتنا كبلك عليه. عليه. كذبت يتم عليه. تكبّا. شيء قالش ايه وندم تبيي نو يا سر غزيون قرصو قراش منيا بيت متو منور امارو بقى انت ترغاغي اسو انكون يا سر غزيون قرصو ارن اندي متو انت مرغاغت علب شي كوي انديت نو مرغاغاو اسو كوي اباتي غداي نو اندي نو ترغاغي متين
እሺ በቃ ወደ ክላስ እንሂድ። ሳዘነሽ የኔስ ቃይ ታይሽ ጌች አንተም እንደምትሰቃየው እኮ ነኝ በሌላ ሰው እየተሰቃየው ነው ያለሁት ግን እኮ ያን ሰው እኮ መልኩን አታውቂው ምን እንደሚመስል ምን እንደሚወድ ምን እንደሚጠላ ምንም አታውቂው ነገር የለም እኮ ጌች በቃ እንደው መሽቷል ወደ ቤት ሂድ ብችል ከመቃብር ውስጥ ቆፍሬ አውጥቼ ባቃጥለው ደስ ይለኛል። ማን ነው የምትለው? ሰፊ ነው ይቀጣ። ሰሚያለሽ? አንቺ ከፈለግሽ እንደባትሽ ገደል መግባት ትችያለሽ። አረ አንተ ራስህ ገደል ግባ። ዝም በይ እባክሽ አንቺ። አረ ና ና ደብድበኝ እንጂ እሱ ነበር ይቀራ። ና ደብድበኝ። እንዴ? አሁንስ በጣም አበዛው። እንዴ? እኔ ግን ያልተረዳችሁት ነገር እንዳለ ይሰማኛል። ምንድን ነው የማንረዳው? እሱ ባለጌ ሌባና ሰይጣን ስለሆነ ነው እንጂ ምንድን ነው የማንረዳው? ቆይ ቢያንስ ትንሽ እንኳን እናቱን አያከብራት? ምን አይነት ባለጌ ቢሆን ነው እሱስ? ይሄው እሱ አስታለቅስ አድራ በዛው ነው ስራ የገባችሁ። ይሄ ሰይጣን ወይ ደግሞ ለምን ጸበል አትወስዱት? ጸበል የሱ ሰይጣን አይደለም በጸበል በምንም አይለቅ። ይሄ ነፍሰ በላ በቃ ተረጋጊ። ጋሽ ከዚህ በኋላ ውሳኔ ይፈልጋለሁ። ሳምንም ደግሞ ካንተ ተሳስቶ ጭጭቶታልሽ ይላል ተብ በርግጥ ያኔ በጣም አመሽ ሰዓት ምን ያህል እንደምትወዳት ፍቅርን አሳይተኛል። ግን በቃ የምችለውን አድርጋለሁ። ጋሽ በጣም አመሰግናለሁ። ለኔ እኮ ይሄ ትልቅ ነገር ነው። በላውን ወደ ስራ እንግባ። ሲሮኒት ጸበል መሄድ ያለባችሁ እናንተ ናችሁ። እሺ ከቻልሽ ይዘሻል ሂጂ። እሺ አንተ ያማ ሲያስጠላ በእግዚአብሔር ይገደ እንዳለ እኮ መስብሻለሁ። እሺ ይበቃኝሽ ትገል በጣም ኩግራ ምገባ ነው ያለው። እባክሽ እኔ ምን እንላርክ ስንገኝማ ተውሱ ነው ማይተው። ተውሱን በይ። ካልተከፈተ እኮ ጎረቤት ይበጠበጣል። ታዩ በቃ ምን እንዳደረገ ነግርሽ ይለ። ታዩ እንደውሻ ውጭ ነው የሚያደርጋለው። ውይ አንተ ልጅ እንደው ምን ፍጡር ነህ? እስቲ ቆይ እንደው የሰው ሰው ላይ ውሃ ይደፋል? ይሄ ጤነኝነት ምንሽ ታስበለሽ? ታዩ ማይ ወይ ፈተኔ ስለ አሮና ጋር ያለው ወርቃ ይላ ምን ይደረጋል?
ሳመል። አቤት አባዬ። እናትሽ አንቺ የሁለት ወር ህፃን እያለች ነው የሞተችው። ታዲያ እኔ ምንም ገንዘብ የሌለኝ ተራ ሰው ነበርኩ። በቃ ተራ የመንግስት ቅጥረኛ ነበርኩ። መስሪያ ቤት ራሱ እያዘልኩሽ ይሄድ ነበር። ባይገርምሽ የእናትሽ ጡት እንዲመስልሽ ጡጦን በኮቴ ደብቄ ሁሉ አጠባሽ ነበር። አንቺ በታመምሽ ሰዓት ደግሞ ማንም አጠገባችን ሰው በሌለበት ሰዓት ጌታቸው አጠገባችን ነበር። አባዬ ድምፁ እስካሁን ከውስጥ ያልጠፋ ግን የጌችን ውለታ እንኳን ረስቼ አላውቅም። አባ ግን ላፈቅረው አልቻልኩም። የምትወጂውን ሰው እኮ በአካል አታውቂም እንዴ? ህይወት እኮ ቀልድ አይደለም። ለጌቹ ማስቢለት እንጂ ደህና ነኝ። ታውቂያለሽ፣ በአንቺ የስልክ ጥሪ ከእንቅልፌ ስነቃ በጣም ነበር ደስ ያለኝ። የማስገባው ፔፐር አለ እና ክላስ እንድታስገባኝ ነበር አደዋውላ። እኔ እኔ ያለም በደስታ ነው። እንኳን ዛሬ አይደለም እድሜ ልኬን በሙሉ ሳገለግልሽ ብኖር ደስ ይለኛል። እራት ጋብዛኝ እንደዚህ ብትለኝ አይሻልም? አሁን በደረቁ እዚህ ጋር ከምታስለፈል በጣም ደስ ይለኛል የኔ ውድ። እናልሻለሁ እንደ ውሻ በረንዳ ለሳደር ነው። አሁን ጠዋት ነው ብታይ ወደ ቤት እራሱ የገባው። ይሄ እኮ በጣም ጭካኔነት ነው። ቆይ ወንድምሽ አይደለ እንዴ? እሱ ወንድሜ አይደለም ሰማሽኝ፣ አባቴ ገዳይ ነው። በጣም ተሳፍሪያለሽ። እሺ ሄጃለሁ በቃ። ቆይ ሱዚ፣ አዎ እዛ አካባቢ ነው። እሺ እሺ መጣሁ። እንደምን አደርጋሽ? እንዴት ነህ? ይመስገን። ላመሰግንን የመጣሁት እና ደግሞ ልጅን በህይወት እስካለው ድረስ ደስተኛ አደርጋታለሁ። ሀሳቧ ይግባክ። ይኸውልህ ጌታቸው፣ ልጄ በፍጹም እንዲከፋት አልፈልግም። በጣም ብዙ ዋጋ ከፍዬላታለሁ። ይገባኛል ጋሽ፣ ምንም ሀሳቧ ይግባ እና አሁን ደግሞ መዘጋጀት ይኖርብኛል። እራት ግብዣ ያለኝ አይደለም እና ቶሎ ሂዳ። አመሰግናለሁ ጋሽ፣ መልካም ቀን ለሁላችን።
ፊትሽን ወደ እኔ ሳታዞሪ እጪ። ዛሬ በህይወት ኖርሽ የልጅሽ ለፍቅር ጥያቄ አብረን ሰማ ነበር። ልጅሽን ፍቅርሽ ገና ራስ ያለች ቆይተሽ አረሙዬ ጉዳይ ቀያብርቷል። ፊትሽን ወደ እኔ ሳታዞሪ እጪ። ጌች አንተም እንደምትሰቃየው እኮ ነው በሌላ ሰው እየተሰቃየው ነው ያለሁት። ከዚህ በኋላ ወሰን ይፈልጋል። እየበላችሁ ምን ይሆንክ ነው? እናንተ ከምትበሉት ውሻ ቢበላ ይሻላል። እሺ አረ ተደግዛ ግድ ይደህም ወይ ታዲያ ሄድ ጤነኛ ነው ታለሽ? ምን ጤነኛ ነው አብዷል እንጂ
أني كنت لرسة تبكت سواء كان أنا متأجوم أنا سوّم تبي إذا كان مني إذا كان مني بقى أو نعرف بل نجن نور علينا قوي ميلا بسلام بس سوّم تبي سجّي جم كنت አይ ምን ማንንም ይለም ማለቴ ማዘርም ስራ ይዳለች መጥቲም ደሞ ክላስ ገብታለች እኔ ክላስ ቀርቼ እና አንቺ እዚህ ምን ትሰራለሽ አይ ላውራ ፈልጌ ነበር ወጪልኝ ያማታ እንዴ ወጪ سامن مطوات نيوتاچو انت مش شاور جبت تنش عرف بلا كورس بلت ديرال غاشي بتامي كرتا ما تاسل تفطروا نك يا غاتمال لمانيو ما تال نبرابتل غاشي አንተ ግን እሱ ክብር አይገባህ? ሰው አይደለህም? ምን እንዳደርግልሽ ነው የምትፈልጊው? ላውራ ፈልጋለሁ። በቃ አንድ ጊዜ አውራኝ። እኮ ንገሪኛ። አውሪኝ ምንድን ነው የምታወሪኝ? አይ እዚህ ሳይሆን ሌላ ቦታ ሄደን ማውራት እንችላለን። ምንድነው ማውራት የምትፈልጊው? በህይወት ምን አስደስታ? አይመለከትሽ። መናገር የፈለግሽውን ነገር ተናገሪ። ጥሩ ስብዕና ያለው ሰው ሁሉም ሰው ይወደዋል። መምህር ሊላስ የለሽም? ደህና ነሽ? አንተ ግን እናትህን በመጦሪያ ሰዓት በዚህ እድሜ ለምንድን ነው እናትህን የምታሰቃየው? ይመለከትሻል? ገመኝሽ? ደሞ ስማ ነገ በዚህ ሰዓት እዚህ ጠብቃለሁ እንድትመጣሽ።
ምን ታስኩልን አልገባችሁ እንዴ? ግን እኮ በጧት ነበር ልደብቂኝ ደሞ አልፈልግ አራ ነ ልደብቀህ ማድስ ነገር ካለ ነግራሃለሁ ሰላም ሽሽ ሰም ጌጅ ደና ምሽ ሰም በሰላ ሰላማትኝ ጌጅ በቃ ካሁን በኋላ እዚህ ማታ ማታ አትምጣ ይሄ ነው በቃ ግን እኮ ስትቀጥረኝ ደስተኛ ነበርሽ እኮ እኔም ለአራሳታት እኮ ስጠብቅሽ ነበር እርሳው ሁሉም ነገር እርሳው በቃ እኔንም እርሳኝ ሂድልኝ በቃ እንዴት አረፍክ? እንዴት በዛን ቀን ተረፍተል? ናዚ ደብዳቤ ላይ ፈርምና ቶሎ ይላክ። ያንቺም ለምን ብለሽ ጠይቂ ዝም ብለሽ አትፈረጂብኝ እሺ ለምን እንደሆነ ንገረኝ ቆይ ስራ ፈልጎ ለምን ከዚህ ቤት ወጣ? ለነገሩ ሌባን ማን ይፈልጋል? እኔም እኮ በሱ ጉዳይ እረትክናልኩኝ እኮ ማማዬ። በሱ ሌብነት ምክንያት ነው ያባት ያጣሁት። ወይ ፈጣሪ ያረ እንደው ምንድን ነው የበደልኩት እኔ እኮ ተቃጠልኩ እንደው ምን ልሁን? ወይ ወይ አንተ ልጅ ወይ አንተ ልጅ
ሊብነት የጀመርኩት በእናቲ ሙሰብ ነው። የሁለት አመት ልጅ ይያለው ነበር የመቲን አባት እናቲ ያከባችሁ እንጀራ አባቲ በጣም ነበር የሚጠላኝ። በጣም በአል እንኳን ሲያከብሩ የመቲ አያት ቤት ነበር የሚያከብሩት። እኔ ግን በር ተቆልፎብኝ ነበር ማከብረው። በጣም ይርበይ ነበር። በበዓል ቀን ራብ ነበር። ከዛን አንድ ቀን ሰርቄ በላው። ከዛ ሊባ ብለው ደበደቡኝ። ከዛ ጊዜ ጀምሮ የእንጀራ አባቴ ኪስ የጎረቤት ኪስ መግባት ጀመርኩ። ከሁሉም ሰው መስረቅ ጀመርኩ። ምንድነው ምክንያት? የምፈልገው ነገር አይሟላልኝም ነበር። እናቴ እንኳን ባሏን ለማስደሰት ስትል ሊባ ያሉ ከሚደበድቡኝ አንዷ እሷ ነበረች። ጓደኛሞች መሆን ይችላል? እሺ ሳመን ለመጀመሪያ ጊዜ ጭንቀቴን ስለተካፈልሽኝ ከልብ አመሰግናለሁ። ከዚህ በኋላ ሁሌም ካጠገብክ ነኝ። ነገ ደግሞ በጠዋት ነው ጀምር ሰጥቶታ ማመጣው። ከዛን ግን ወደ ክላስ ገባለሁ። እኔም በደስታ ጠብቅሻለሁ። ደስ ይያለኝ። እሺ ደህና ደር። እሺ ደህና ደር። ታውቂያለሽ ማታ መጣለው ስትይ ለሊቱ እንዴት እንደረዘመብኝ። እኔ ግን በደስታ በጣም ቶሎ ነው እንቅልፍ የሰደኝ። እንትን ማለቴ ካልደበረሽ ተክላስ ስትወጪ ወክ ብናረክ። እኔ በደስታ እነት። እሺ በቃ አሁን እንጂ አሁን የጠፋችበት ምክንያት ገባኝ። ደስታ ማብቂያው ቅርብ ነው። እሺ እና ይሄንን ልንገር ብዬ ነው አጣድፍ የጠራሁት። ግን እርግጠኛ ነሽ? ተሳስተሽ እንደው ዴ በደንብ እርግጠኛ ነኝ። ይበገዛ ጆሮ ይበገዛ እኔ እኮ ነው ያየኋቸው እንደዛ ሲያወሩ። በጣም ነው የሚገርመው። ቢያንስ በደህና ሰው እንኳን ቢሆንሽ። በደህና ሰው እኮ ብትቀየር ይኖር እኔ ቀረ ይለኝ አልናደድም ነበር። ግን በዚህ በሌባ ወይኔ ጌች። በቃ አንተ ተረጋጋ። እንዴ ተረጋጋ ተረጋጋ። የሆነ ነገር እናረጋ። ይሄ ወዴት ነው? በቃ ሊያው ከመውጣት በፊት አንድ ቁጭ ብለን እናገር። ቁጭ ብለን እናገር እንታኛለን። እናትነት ነው ልጅነት ነው ችግር ያለበት? ይሄ ጥያቄ ነው ጥያቄ ነበር። ከልጅነቴ ጀምሮ ስፈልግሽ አግኝቼሽ አላቅም። አንቺ አባቴን ለማስደሰት ነበር የምትኖሪው። ለኔ ስሜት አንድም ቀን ተጨንቀሽ አታቂ። ደሞ የትኛዋ እናት ናት ልጇን መስከራ ለአራት አመት የምታሳስር? እሱ ማለት ባስ ለሆንከ ነው። አሁንም ቢሆን ደሞ አድርገዋለሁ። አንድ ነገር መርሳት የለብህ ግን
لان تابات بهونم لما تيجي نابات هون دترسش أيش زاري مسمات نتفلجيو نقدر بتشان مسميو أني النات ما بات ميلين سرق إني أتقوت النات ما يبلش إنها تحسب إيشي ليش مسلم يا رجليج شمزيني سبطات اللجوة قنيت يمن أقرأت نقرأ اللي ألكي مني أونت هاللي يانن أونت طيقات هاللي كوي كزير اسلمنا النوتا الشي كافي ايه مشينا لمنا نيدم أنا بيدرس حق فنجي متوسطين كونه نوشي بيل. إيش؟ تاني كل شيء مش قط بيتنا. تيس صار لرأسه هي وتوسطين لك بلي عجبات ميفلك بالها بتال. من؟ أنا تهري هنا نقول ياوك أنا ونزيني تازك تسمي جابو. أنا نسوا ده من دمي جرمي. هذه أساس بتون لنا تستو. دمو بتاعك دمو كسو يوم التور تون بقى. ديت ندم يا سازن. وي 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 وي. أرا نستك أتلكو. أرا تك أتلكو دمي هك أتلنا جريزة زلان تلجند وي. أنا شو متبكون يا سلطان؟ يا أبادش إنك عندك موت تاني طال. أنا ده بكون بيجي هلا؟ جيج، ليه من أي جبار؟ بق أنا أنت اللي ودي على الجلمة. تاو كلاش؟ بدنا سوق بتك أيرين نور؟ أجر مني نبل، هل النادي ده نبل؟ جن بس بلي ما، بمن هذا؟ بركة! كبر أنت بكشي؟ دامو زبيت الناس ما تعرفه؟ دامو طال. بس أنا يكالون بلا درقال أسوي شغلش أسوي من الدنيا دي تيكال تعالش درساتو لاني متاز ما تنسرشي أسوي الداتا اللي جي ساتو دوم الناس وانت إنه متودة سامعني ألا يا مارجة تكارلتش أنتي بي أنتي سفاس ده كذي بوهلا يونا نقدر ترجعنا ما رجعتنا هنا ما قال من أنت متى؟ سونا برهنا يعلم تقارنيا دي نيجي تنتنيا سامون بتأم دستني ونشل ما تسمت أوراله باي. أنا قرأت لي. يعجبني قطعة من هذا الركش. كذي لستش بيجي كونز ملكتي. أون تقول الله باي. وإذا ما تسمت أنا أوراله. أون قل لي بقى. لبس كعيب لي لطا. Thank you.
አንቺ ስልክሽ አንቺ ቆይ ከማንም ሊባ ጋር ለመንዘላዘል ነው እንዴ ግጭን አልፈልግም እምትይው ቆይ ያለናት ያሳደኩሽ እንዴ ልትወኝ ነው እንዴ ለኔ ይሄ ነው የሚገባኝ አይደለም አባዬ ግን እኮ አራት አመት ሙሉ ስጠብቀኝ ነበረው ባለሽ ነው ይዙ ልድሱ አረ ከዚህ በፊት ሰርቆ አራት አመት አልታሰረም ከልጅነቱ ጀምሮስ ሌባ አልነበረ ተናገሪያ እውነት ነው ግን ስለሱ አያገባኝም ይኸውልሽ ከዚህ በኋላ ከዚህ ልጅ ጋር ያለሽን ጉድኝነት ታቋርጫለሽ ተናገሪያለሁ አባዬ አይሆንም እኔ በጣም ነው የምወደው እየለመንኩሽ አይደለም እያስጠነቀኩሽ ነው ሲሞን ያለብሽ ከያቸው በፍጹም አይሆንም አባዬ ምን ይኸውልሽ ከዚህ በኋላ እኔ የምልሽን ብቻ ነው የምታደርጊው ጨርሻለሁ ደስታ ማብቂያው ቅርብ እንደሆነ እኮ ነግሬ ነበር። እሷ ደግሞ ጌችን ልታገባው ነው። ባይ ዘ ወይ እኔ ደግሞ ሚዜ ነኝ። ማሚ ማየ ሳም አንቺን ለማሳደግ ብዙ ዋጋ ከፍያለሁ። ሽትት እያልኩ ሰው እየተጠየፈኝ ነው ያሳደግኩሽ። አንቺን ከማንም ዱርዬ ጋር ስትዘላዘይ ግን ማየት አልፈልግም። የእውነቴን ነው።
በጣም እኮ ነው የሚገርመው። አንድም ቀን እኮ ስለሽ ምን ታሪክ ነው ያወጣኝ አታውቅም። በጣም ድብቅ ናት። ግን ደሞ እኮ ግርም ያለኝ የዚህ ሸሚዝ ባለቤት ይሄ ሌባ መሆኑ እኮ ነው። ታውቂያለሽ፣ እድሜ ላንቺ እነሱ በደንብ አድርገሽ ያጣላሽልኝ እና በደንብ ነገር እኮ ያጣላው። ጀግና ስራ ነው ሰራሽው። እና ደግሞ እቺን ላላን ነገር ትሆንሽ። ዋናው ነገር በደንብ አድርገሽ አንቺ ጉዳዩን አስኪጂው፣ እንጨምርሻለሁ። ምንም አይሳሰብሽ። በጣም ነው የማመሰግነው። በቃ እኔ የሆነች ትንሽ ጉዳይ አለችብኝ። እኔ ልሂድ። አትጨሱ። አይ እኔ ልሂድ ልሂድ። ሌው ማለት አንተ ነው? አዎ ነኝ። በጣም ጥሩ። አንተ ባለጌ ከልጅ ጋር መሆን ትፈልጋለህ እንዴ? አይደለም፣ አስተካክላለሁ። አስተካክላለህ? አዎ አስተካክላለሁ። ምን ታስተካክላለህ? መጀመሪያ ይኸውልህ፣ ለእህት አባቷን፣ ለእናትህ ደግሞ ባሏን መልስላት። አንተ ወራዳ! በቃ ባለቀኝ። በቃ በቃ አልፈልግም። እሺ ወጣልኝ። አስገበርሽኝ አይደል? እግዚአብሔር ይስጥሽ። አባዬ ይኸውልህ፣ አንዴ አንዴ አዳም አባቴ እባክህን ይቅርታ አድርግልኝ። ካሁን በኋላ ከአንተ ትእዛዝ ወደዛም ወደዚህም አይደለም። እኔ በስራዬ በጣም አፍሬያለሁ። አባቴ ይቅርታ አድርግልኝ። ምን አለ እንደ እናትሽ አፈር ሆኜ በቀር። ልጅ ማሳደግ እንደዚህ ከሆነ ምን አለ ማን ሆኜ በቀር። አባ ይቅርታ፣ አባ እባክህን ተው። እንደሱ አትበል አባ። እኔ ያለ አንተ ማን አለኝ? ለገትኛ
አባቴ ምን አለ? በቃ አንተ ራቂ። አሁን እኮ ተራክቷል እኮ። ትንሽ ላይደከመው ነው እንጂ እኮ ወደዚህ መጣ ነበር። አሁን አንቺ መረጋጋት ያለብሽ እሺ? ምንም ያሳስብ ነገር የለም። እሺ። እጅ በጣም ነው ማመሰግነው እሺ? አትጨነቂሽ። ሁሉ ነገር ሰላም ተራክቷል እሺ? አባዬ በጣም ነው ማመሰግነው። ምንም አይደል። ሁሉም ሰው እኮ ያጠፋል። አጥፍቶ ይቅርታ መጠየቅ ደግሞ ትልቅነት ነው። ግድ አንተንም በጣም ነው ማመሰግነው። አረ ችግር የለው። ይህ እኮ ግዴታዬ ነው። ሁሌም ደስተኛ ልትሆኝ የምችለው እንጥራለሁ። እሺ እሺ። ምን አጋጥሞት ይሆን? ቢሞትማ ጥሩ ነበር። በቃሽ። እንዴ የተከፋ እኮ ነው። ለምን ይሙት ያለሽ? ማለት ከመቼ ጀምሮ ነው ደግሞ እንደዚህ ማሰብ የጀመርሽው? ምንም ቢሆን እኮ እናቱ ነኝ። ደግሞ ከቅርብ ጊዜ ወደ ጥፋተኝነት ስሜት እየተሰማኝ ነው። በጣም እየተጸጸትኩ ነው። እንግዲያውስ ፍቅራችሁን ያጣፍጥላችሁ። ሊዮ ማለት አንተ ነህ? አዎ ነኝ። ጌች ይባላል። የሳምን እጮኛ። ሳምንን አንዴ ላወራ ትችላለህ? ምን ቀረኝ ብለህ ነው የመጣው? ምንም እንድታወራ አልፈልግም። ጌች በሩን ዝጋው። አንዴ አድምጪኝ። አንዴ በእናትሽ። እንደምወድሽ ግን እንዳረሽ እኔ ወደ እሷ አልሄድኩ። እሷ ናት ወደ እኔ የመጣችው። አፈቀርኳት። ማፍቀሪ ምኖጋ ነው ጥፋቱ። ይህ ሰው ልትሆን ነው። እባክህ ልጅ፣ እባክህ ራስን አትጉዳ። በቃ ቶ እሱ የማንም አትሆን፣ የእኔ ብቻ ነው። እባክህን ልጅ እባክህን ተው፣ ራስን አትጉዳ። የኔ ናት። የሳምን ቡና ናፍቆኝ ነበር። እንዴ ሳምን እኮ ቆንጆ ቡና ነው የምታፈላው። አመሰግናለሁ። ምንም አይደለም። ተጫወት ጌቹ። እሺ ጋሺ፣ እየተጫወትኩ ነው። ቆይ እንዴት ትልቅ ሰው ትመታለህ ነው ወይስ
جنا لجنا كارات تمت بفيت لبسوا بيرين نكتبات شميزين سلسة تحت كابات يبلد كمسلة. الجباني. شميزين يسد تحت ليش؟ سامنات؟ سونات؟ متی بانچ مکنی اتی رج آن نگریم نکانچ را سالود کوی کنانچ رو تنش هست نشیم سگاشای دادن آس هست نیم استوان دم کنم دمی هونا اگم دم و سوراسونون دزاینت کفات است ماری یارا باکش نانچ دیز نش کاز کاز زبای اندیت اندیت نمیارگش کوی ما اندیت نو ترگاگی متین بس مکنی ات کنون دزی آب تال بیون کت لری مکو باره بیتی آب تال بته بی Last time I caught you, I didn't meet out. Someone in your gang you had can work a shit in a bird can eat you without. Work on shit, Jay. لنجرا باتی مدانی تیجی لگوانه تر گن سامن لبسات بلاشتو نبر شمیزی ناو لکی ست دار لک ورک ریتن در رسکو لکا ورک یاد لو یه شمیزو کی سستن بر بکا یا باتی گدایی، یه بالی گدایی میلوق آل سرچ تو اینجا. سامن، اونه تو نه دست رجیلی نمیذاری که. من هر بات ورق وانچی گار کاش. اونه تو نه رجیلی. نیمذاری که هیمن. بگاه. ملکام گزی اونه لاتوش. چه؟
راسي ومسكري راسي ولا ساسره لجي من عينة تشاكاني النهارة من الناتني من عينة كفو الناتني لمن بيين قوان قوان تأيه قدر من المال تأيه قدر أنا ماذا تفعلك ساعة راسو؟ تمتعلك يا عزيز شكوت اللي قدينه نسم بلوبانت اللي قدين أنا يوم ميسا سبي يساركو قدين بچا جي اين قدين تقالا قدنجي يدار سال تسواتاس Thank you.
سامي لجنا غنيش السنة لقيني وتم أبا قن متينا أناتون بتشان يقيني وتشو نشي أبا يجي أنا إن كذيب ولا كاسمي لقيني موت بتشان من مالتنا أو أنا كم موت دوسو جاب بتشان ما نور مفلق أتو فلق شو نقدر بلا تنجي لجي إذا أنت لبشي أفكر نارك من؟ يدي دارش أي قرن موتاني هيدي ألي كنا بأيي يونا ترو عدي سنقر ميفتر مسلي مريم دافش ينلش دي جيتاجو دي منتن ياسكو يوني كارج يوان نموناج دي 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 اريز والله دي سامر سامر كنابس ويني دي ويني سامر ويني ويني ብዙዎቹ ጥቂቶች ናቸው ያፈቀሩትን ሰው የሚያገቡት የምትወደን ሰው ስታገባ እንደ አዲስ ተወለደ ፍቅር ማለት ለሚያፈቅሩት ሰው ንጻነት መስጠት ማለት ነው ያፈቀርከው ሰው የኔ ካሉ ለምትል ከሆነ ግን አንተ ራስህ ወደርነ ለዛም ነው ጌታቸው በስር የሚገኝ نستي ني ليلت بانشي مفكر من يهل متادلنا زاريم لفكراچن نو زي ويلتشر لي تكمتشو استنفاسي اسكالج درس أبريش نور الله بتأمنا ما فكرش بكا أير تكبل المدان ملكه